ሶዳሬት ዩ ፍቅር በዱላ ይሆናል እንጠይቃለን ሌሎችን መመረጃዎች አሉ እናንተ አትራቆጭኛውን ለማለኑ ያ really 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 ቅዱስ ጊዮርጊስ የመጀመሪያውን ጎል ለማስቆጠር ፍጹም ያለቀለት ኳስ ግብ ጠባቂዋን አልፋ ተከላካዮች አውጥተውታል ያለቀ ኳስ ነው really አዎ የሚገርም አጋጣሚ ለቅዱስ ጊዮርጊስ የሳምንቱ ቀን የመጨረሻ ቀናቶቻችሁ ያማረና የተዋቡ እንዲሆንላችሁ በመጋበዝ ጭምር ነው ኳስ ወደኋላ ተመልሶ አሁንም አደጋ ነው ወደኋላ ባክፓስ የሚሉት ወደኋላ ከግብ ጠባቂ ጋር አንዳንዴ ውድ ዋጋ ሲያስከፍልና ያለን አብራችሁን ስላላችሁ ከልብ እናመሰግናለን የተለያዩ መረጃዎችን ይዘን አብረን ቆይታ እናደርጋለን መልእክቶችም አሉ የጓደኛዬ የቀድሞ ፍቅረኛው በተለያዩ በአምስት ወራ ወለደ ይችላልና ካሳውን ካውተውስ ተራ ነው ታዲያሱ ሲጨናነቀ አይቸው አይዞ ልጁም እንደ ፍቅረኛ የቀድሞ ልጅ ነው የሚባለው ቢ አስረናውት እንደውቃለሁ ይሄኮ ማስማማት ሳይንቲስቶች ተመራምረው ሊደርሱበት ያልቻሉት ነገር ከጓዳ የተቃጠለ ነገር ሲሸተን የቲቪ ድምጽ የምንቀንሰው ነው ብላለች መቤት ከቆልፌ እነሱ ነው የሆነ ሽታ ካለ ቴሌቪዥኑን ድምጽ ተቀንሰዋል በጣም የሚገርም ነገር ነው ሳይንቲስቶች ግን ይሄንን ተመራምረው አላገኙትም ምክንያቱም ጓዳ ነው ጭሱ ምናልባት የሽንኩርት ልጣጩ ወይም ድንቹ ገብቶበታል ግን ደግሞ ምንቀንሰው ሳሎን ውስጥ ያለው ለቴሌቪዥን ድምጽ ነውና ሳይንቲስቶች አላገኙም ብላለች መቤት ሁሉም ያልፋል አለች በር ብሎ መስፍን ከገርጂ ልኮልናል አዎ ሁሉም ያልፋል አለች በር ከተባለ ኩነት ነው በርና ታሳላፊዋ ስለዚህ በበር በኩል ሁሉም ያልፋል እና መሰግናለን አሁን ደግሞ የቤት ሰራተኛውን እንዴት ይዛሉ ብለን ጠይቀናል ኡነት ግን የቤት ሰራተኛ ባሰሪና ሰራተኛ አዋጅ አንቀጽ ስር የሚያርፍ ይስራ ክትትልና አግባብ ካሰሪያቸው ጋር ይኖራቸው ይሆን ብለን እንጠይቃለን እናንተኛም ወደ እናንተ እናደርሳለን ከእናንተ ማስተያየት እንቀበላለን የቤት ሰራተኛውን እንዴት ይዛሉ ስሞን ደረጀ አሚታብ የቤት ሰራተኛውን እንዴት ይዛሉ ብሎ ጠይቆ ለሪዞርቱ ቤተሰቦች ባማራ አቀራረብ ይዞላችሁ መስመሩን ሰዓቱን እየተጠባበቀ ይገኛል እነት ግን የቤት ሰራተኛውን እንዴት ነው የሚይዙት ስሞን ደረጀ መስመሩን እየተጠባበቀ ነው አሁን ሰዓቱ የስሙን ደረጃ ነመስቴ ብያለሁ የፍቅር ሚኒስትር የቤት ሰራተኛውን እንዴት ይይዛሉ ብለን ዛሬ ጥያቄ እናቀርባለን ይሄ ጥያቄ ለሁሉም የሚመለከት ነው መስቴ ለሴትም ለወንድም ቀጣሪዎች ይመለከታል ታዲያ ከዚህ ከቤት ሰራተኛ ቀጠር ጋር በተያያዘ ከሰለጠነው የአውሮፓና የሰሜን አሜሪካ ሀገራት የበለጠ በሌሎች እንግዲህ የመካከለኛው ምስራቅ ሀገራት ላይ ይበልጥ እንግዲህ ቀጠር ፍላጎቱ እንዳለ ይታወቃልና ታዲያ የመካከለኛው ምስራቅ ላይ ግን መስቴ ስንመለከት እንደ ባንግላዴሽና እንደዚሁም ደግሞ ፊሊፒንስ የበለጠ ተቀጥረው ወደ ሳውዲ አረቢያ የሚሄዱ ዜጎች የሚበዙበት እንደሆነ መረጃዎች ያመለክታሉ። በሳውዲ አረቢያ ከፍተኛ ቁጥር ያላቸው መስይ ተቀጣሪዎች ፊሊፒንስ ናቸው። ከቅርብ ጊዜ ወዲህ ግን የባንግላዴሽ ዜጎችም ቁጥር በጣም እየጨመረ መጥቷልና ይሄ አንዱ ነው። በምስራቅ አፍሪካ ሀገራት ደግሞ ስንመለከት ዩጋንዳ፣ ኬንያ፣ ኢትዮጵያ እንደዚሁም ከፍተኛ በቤት ሰራተኝነት ለመስራት ወደ ሀገራቱ ሜዱ ናቸው። ታዲያ የሳውዲ መንግስት በቤተሰብ መካከል በሚኖር ድርድር የዚህን ያህል ከፍልሻለሁ የዚህን ያህል ደግሞ ትሰራለሽ የሚለውን ድርድር የሚያወጣው ራሱ የሳውዲ መንግስት ነውና ገደብ ያስቀምጣል እና ሀገራቱም ደግሞ በዚህ ድርድር ያደርጋሉ። ዝቅተኛው የደሙስ ጣሪያ ይሄ መሆን አለበት ከዚህ በታች በፍጹም መከፈል አይቻልም የሚል ኢትዮጵያም ያስቀመጠችው ዝቅተኛ የክፍያ መጠን አለ። በውጪ ሄደው በሰው ሀገር የቤት ሰራተኛ ሆነ ማንኛውም እንግዲህ የጉልበት ስራን ሲሰሩ ከዚህ በታች ከሆነ ተቀባይነት እንደማይኖረው ኢትዮጵያም ከዚህ በፊት እንግዲህ ማስቀመጠው ይታወቃል። ታዲያ የዚህ የቤት ሰራተኝነት እንዳለ ሆኖ የቤት ሰራተኞች የሚፈተኑባቸው ደግሞ የሚናገሩት ብዙ የራሳቸው ፈተና አለ። ብዙ ጊዜ የቤት ሰራተኛ አጣው ብሎ ቀጣሪ የሚያወራው ችግር እንዳለ ሆኖ የቤት ሰራተኞችም ደግሞ ከቤት ወደ ቤት ስንገባ የሚገጥመን መከራና ፈተና ብዙ ነው ብሎ የሚናገሩ አሉ። በዛው ልክ ደግሞ እንደዚህ ጥሩ የሆነ ስራንም የመስራት እድል ያገኛሉ። ታዲያ መስይ ይሄንን ፕሮግራም ለማዘጋጀት ስንጥር አንድ መረጃን ለማካፈል ሞክረን ነበርና በሳውዲ አረቢያ ውስጥ 30 አመታትን በአንድ ቤት ውስጥ የሰራች ኢትዮጵያዊትን አግኝተን ነበርና ግለሰቧ ቆይቷ በጣም ያማረ እንደሆነ ተናግራለች። ብዙ ጊዜ እንግዲህ በሳውዲ አረቢያ ተጎዳን ብዙ አይነት
የሆነ ችግር ደረሰብን የሚለው እንዳለ ሆኖ ህይወቴን መቀየር የቻልኩበት ነው። ከሰዎች ጋር ደግሞ መልካም የሚባል ትስስርም የፈጠርኩበት አጋጣሚ ነበር ትላለችና ለረፍት እዚ በመጣውና በቆየውባቸው ጊዜ ውስጥ በየለቱ ይደውሉልኝ ነበር። ለከኔ የሚያጡት የሥራ ጉልበት ብቻም ሳይሆን እንዳንድ ቤተሰብ ነው። በማካከላችን ተፈጥሮ ነው ነገር ይሄ ነው ማውላ ተናግራለችና እንደ አይነት መልካም ታሪኮችም አሉ። ምናልባት ዛሬ ይሄ ስናነሳ የሚያጫውቱን አድማጮች ይኖራሉ ብለን እናስባለንና ቀጣሪ ሁሉ ከአንድ ፋብሪካ ሊወጣ አይችልም። አንድ አይነት አስተሳሰብ አይኖርም። ስለዚህ ከቤት ቤት ይለያያልና ልክ ስንሰማ ከፎቅ ላይ ማዳማው ረወረቻት ከፎቅ ላይ እንዲያደረገቻት የሚባል ብቻ ሰው ካውያ መታቻት ምናምን ባይዘው አሁን ያልከው ቀጣሪ ሁሉ አንድ አይነት አይደለም። ለምሳሌ ሁለት ወንድማማቾች የተለያየ ቤት አይደለም ይኖሩት የተለያየ ትዳር ይዘው ቢኖሩ ያንደኛው ቤት የምትሄዱ የተደላደለ አሁን እንዳልካት 30 አመት እንደ አንድ የቤተሰቡ አካል ሆና ትኖራለች በጥሩ ገንዘብ። ሌላው ቦታ ደግሞ በጭቆን አሁን ባልነው እንዶ ልጆችንም ወደ ባህር ዳርቻ ሲሄዱ አሽዋው ላይ ስቃዩ ሁሉ ነገር እዛ ላይ ልታይ ትችላለ። ሁሉም ሰው ባይዘወይ ሲማይ የሰው ልጅ እኮ ባንድ መቀስ የተከረከመ አይደለም። እዚህም እኮ ነው ሁልጊዜ እዚህም እዛም ችግር የሚመጣው። ባንድ መቀስ ተከርከመንማ ቢሆን ኖሮ አስተሳሰባችንም አንድ አይነት ወጥ ይሆን ነበር። አሁን እኮ ኤልሲ ዚ ፕሮግራም ላይ የምትሰጠው አስተያየትና አንተ እንተቆንተቆለኛለ ግን ይላ ምክንያቱም የሰው ልጅ እንዲ መንታ መንትያሞች እንኳን እዛ አሜሪካ ሆኖ ህመም ሲሰማው አንተን እዚህ የሚሰማህና የሚበርድ አስተሳሰባችን ግን ይለያያልና የሰው ልጅ ለዚህ ነው አንድ ስላልሆነ አስተዳደሩም አሁን ሳውዲ የሚሄዱ ሰዎች እህትማማቾች ቤት የተለያየ ገብተው አንዷ በጥሩ ሁኔታ ትኖር አንዷ ደግሞ ከሴጣን ጋር መኖርን እዚሁ መሬት ላይ ለመድኩ የሚያስብል ችግር ውስጥ ይገባሉ። እውነት ነው መሴ እንደ አይነት ችግርና ፈተና ውስጥ የሚገቡ አሉ። በዛው ልክ ደግሞ እነዚህ የቤት ሰራተኞች አንዳንዴ የነፍስ አድን ስራን ሁሉ ሲሰሩ ታያለ። ከተቀጠሩበት ስራ ውጪ ለቀጣሪዎቻቸው ልጆች ትልቅ መልካምነትን ሲውሉ የማይረሳ መልካምነትን ሲውሉ የታዩበት አጋጣሚ አለ። እንዲያውም መሴ በዚሁ በመሴ ሪዞርት ላይ ካቀረብነው አንድ መረጃ ወደ ቤሩት ደውለን ነበር ከአመት በፊትና የወደብ ላይ የተከማቸ የአልሙኒየም ናይትሬት ፍንዳታ ካጋጠመ በኋላ ከዛ በኋላ በጣም በርካታ ሰዎች ነበር የሞቱት። ወደ 200 ሰዎች ሞተዋል በጊዜው። ከዚህም ባለፈ ደግሞ 15 ኪሎ ሜትር ርቀት ላይ እንዲያውም አንድ ኢትዮጵያዊ በቀጥታ የስልክ መስመራችን ላይ አስገብተው የነገሩን ነገር ነበር የግራ መስኮታቸው ሁሉ እንደተሰበረ ነው ውስጥ ሆነው ማለት ነው 15 ኪሎ ሜትር ላይ ቤሩት የፈነደው ግሪክ ደግሞ ደቡባዊ ከተሞች ላይ ሁሉ ሳይቀር ንዝረቱ መሰማቱን ተናግረን ነበር። ታዲያ ይሄ ከባድ ፍንዳታ ሲደረግ ቀጣሪዎቿ የቤት ውስጥ ካሜራ ያደረጉ ቀጣሪዎች ነበሩ እዛው ሊባኖስ ውስጥ ማለት ነው። እና እዛ ቤት ውስጥ ደግሞ የምትሰራው እንዳጋጣሚ ሆኖ ኢትዮጵያዊት የቤት ሰራተኛ ነበረች። ታዲያ እቺ የቤት ሰራተኛ ህፃኗ ልጅ እየተጫወተች ድንገት የኖሩበት የነበረው የአፓርታማው ህንጻ መስኮት በሙሉ ይረክፋል ማለት ነው። ይሄ ሲረክፍ በቀጥታ ህፃኗ ላይ ነበር የሚያልፈውና በምን ያህል ፍጥነት እንግዲህ በቀጥታ እቺን ህፃን የነጠቀችበት ሁኔታ አለ። በወቅቱ እንግዲህ የሊባኖስ ዜጎች እቺን ሴት ለመርዳት በጣም ጥረት ሲያደርጉ ነበር። እንቅስቃሴው ምን ላይ እንደደረሰ ብዙ መረጃው ባይኖረኝም ነገር ግን እቺ ኢትዮጵያዊት በጣም ስትመሰገን ነበር። በፊልምም እርስ በርስ የተላላከ ብዙ ሰው አይቷታል እቺን ጀግና ኢትዮጵያዊት ሴት። ልክ ነው መስሎኝ ህፃኗን ለማዳን ይኸውልህ ወደ አደጋው እኮ ነው ወደ ቤት ውስጥ ነው የገባችው። ሰው ወጥቶ ላይ እንዳይናድ ብሎ በሚሸሽበት ወቅት እሷ ግን ልጅቷን ለማዳን ወደ ውስጥ ሄዳ ገብታ ይዛት ወጣችና ሪሊ እውነት በጀግና ኢትዮጵያዊት ኢትዮጵያኖች እንዲህ ነው የምንመሰለው። እውነት ነው መሴ ለአመታት የማይድን ቁስል ሰለባ ነበር የሚሆነው የዛ ቤተሰብ አባወራው እናት በጣም ከባድ የሆነ ችግር ውስጥ ይወድቁ ነበር። ደሞ ሲማይ ልጠይቃትም እኮ አችልም። ፍንዳታው የብዙዎችን አሁን እንደነገርከን ከ200 ሰው በላይ ህይወት ቀጥፏል። ምንም ማድረግ በማትችልበት ሁኔታ ላይ ናት ያለችው። እየሰራች ነው አደጋው ደረሰ ተናደ ግን ሷ ማድረግ የቻለችው ምክንያት መስጠት ሳይሆን የልጅቷን ህይወት ማዳን ነበር። እውነት ነው መሲ እና በዛ አካባቢ በዚህ ቤተሰብ ይሄንን ወሬ የሰማ ሁሉ አንድ ፊሊፒንስ አንድ ባንግላዴሽ አንድ የዩጋንዳ ሴት ለውድድር ቀርበው ኢትዮጵያዊቷ ካለች ኢትዮጵያዊቷን ሊመርጡ ይችላሉ ይሄን ዜና የሰማንም ነፍሳቸውን ሁሉ ይሰጣሉ የሚል አይነት እንትን አለ። በአንድ ሰው ምክንያት ነው ታሪክ የሚቀየረው። ምናልባት አንድ ፊሊፒንስ ሰርቃ ከወጣች በፍጹም የፊሊፒንሶች እንዳትቀጥሩ ሌቦች ናቸው የሚለው ስም ይለጠፋል። ስለዚህ እምነት አይኖርም ማለት ነው። እንደዚህ ደግሞ በጣም ጥንቁቅ ናቸው። እንዲያውም ካሜራውን መትከልሽም ብታቅ ጥሩ ስሜት ላይ ሰማት ይችላል።
ስለዚህ ካሜራውን እሺ የድብ ካሜራው አያስፈልግም እስከመባልም የሚደረስበት አጋጣሚ አለም ደሙ ድብ ካሜራ ደግሞ ማስቀመጥ ለካ በጣም አስፈልጊ ነው ደሙ ያስባሉ ታሪኮችንም ሰምተናል መስያ በተለይ ዩጋንዳ ላይ አንስተናል የልጅቷን እንግዲህ ትልቅ ሰው ሊበራው የማይችልውን ምግብ ቁጭ ብላ ስትመገብ ሶፋ ላይ ቁጭ ብላ ከዛ ደሙ ልጅቷን ወደ መሬት ጥላት ሁሉ ምን ታለክሻለሽ ብላ ስትመታት የሚያሳይ ደሙ ቪዲዮ አይተናልና ምታይባል መስያ ከምት በላይ ነበርና እንዴ አይነት ደሙ አጋጣሚዎችንም የተመለከተንበት ሁኔታ አለና እንግዲህ ቀጣሪና በቀጣሪና በሰራተኛ መካከል ሁሌ ወጥ የሆነ ነገር አይሆንም እንደ ሰው ባህሪ እንደየቤቱ ደሙ አስተዳደር ሁኔታ ብዙ የተለያዩ ታሪኮችን እንሰማለን ስለዚህ መልካም ቀጣሪዎች እንዳሉ መልካም አሰሪዎች እንዳሉ ሁሉ መልካም የቤት ሰራተኞች ደግሞ በዛው ልክ ደግሞ መጥፎም የቤት ሰራተኞች መጥፎ ቀጣሪዎችም ይኖራሉ ዛሬ ግን እናነሳው ከዚሁ ከቅጥሩ ጋር በተያያዘ በምግባራው የተነሳ በጣም ከዚህ በፊት ከሰማናቸው ሁሉ መጥፎ የሚባል ታሪክን ለአድማጮቻችን እናጋራለን ይሄንን ታሪክ አንድም እናጋራበት መንገድ በሰዎች እንዲማሩበት የመጀመሪያው ነገር እንፈልጋለን ሁለተኛው ነገር ግን ደግሞ የምንፈጽማቸው የጭካኔ ድርጊቶች ሄደው ሄደው እኛንም ተቀጭ ያድርጉላን ከህግ አይን ፊት አያመልጡም የሚለውን ነገር ለአድማጮቻችን ማጋራት ስላለብን በቀጥታ ወደ ታሪኩ እናመራለን መስይ የዛሬው ታሪካችን ወደ ደብረ ማርቆስ ከተማ ነው የሚወስደን በደብረ ማርቆስ ከተማ የምንመለከተው ጉዳይ የቤት አሰሪ ወይም ቀጣሪ ሆና የምትገኘው እዚህ ታሪክ ላይ እመቤት ዘውዱ ትባላለች እቺ ግለሰብ መስይ ኗሪነቷ በደብረ ማርቆስ ከተማ 08 በተባለው ቀበሌ አካባቢ ላይ ትኖራለች ታዲያ ለአመታት በዚህ ቤት ውስጥ ስትኖር የቤት ሰራተኛ አድርጋ ደግሞ የቀጠረቻት አንድ ግለሰብ አለች እቺው ግለሰብ ደግሞ እህትናት መኩሪያ የተባለች ግለሰብ ናት መስየም ስሟ እህትናት ነው የሚለው እህትናት መኩሪያ የተባለችው ግለሰብ በቤት ሰራተኛነት ታገለግላለች ታዲያ ወይዘሮ እመቤት ዘውዱን ከዚች የቤት ሰራተኛ ጋር ነጋ ጠባ በተለያየ ጉዳይ የሚጨቃጨቁበት ጉዳይ አለ በተለይ የሰጧቸው ስራዎች በጥሎ ያለ መፈጸም በተፈጸሙም ጉዳዮች ላይ ደግሞ የተለያየ ቅሬታዎችን ያነሱ መጨቃጨቅ ግብግብ መፍጠር ክርክር ብዙ ጊዜ አለ የሬስ ነገሮች ሲኖሩና የማይፈቱ ከሆነ አሁንም ገበያው ላይ አወዳድሩ ሌላ አካል መቅጠር ወደ መጥፎ ተግባራት ከመግባት በፊት የተሻለ ነው ማርኬቱ በጣም ሰፊ ነው አሁንም ነው መስየ በከተማው ውስጥ አለ የቤት ሰራተኛ በጣም ብዙ አለ የውጮቹም አላቸው አማራጭ አለ ያን ሁኔታ ግን ወይዘሮ እመቤት አልወሰዱትምና እንዴ በመከራከር እንደዚህ ማዛትን ነገር ተወሏት መልስም በተጨማሪነትም ደግሞ ለምሰጣት ነገር የምታደርገው ምላሽ በጣም የዘገየ ነው በሚል በመበሳጨት እንግዲህ የበራሳቸው እይታ እንግዲህ ቅጣቱን ለመስጠት ይሄዳሉ በዚህ መሰረት እንግዲህ መስይ መጀመሪያ ያደረጉት ምንድነው የስቶፉን ምድጃ ይለኩሱታል ማለት ነው የስቶፉን ምድጃ ከለኮሱት በኋላ ቢላዋ ያግላሉ ወይዘሮ መቤት ይህንን ካደረጉ በኋላ እንግዲህ በቀጥታ የሄዱት ሁለት እግሯን ወደ ግራና ቀኝ በመገንጠል ጭኖቿ ላይ እንግዲህ ብለቱን ይህንን የጋለውን ቢላ ለማስቀመጥ እንግዲህ እንትን ያደርጋሉ በዚህ ወቅት እንግዲህ ጭንሽንና እንደዚሁም ብልትሽን አገናኝልሻለሁ በማለት እንግዲህ በጋለ ቢሏ ብልቷንና ሁለት ጭኖቿን ይጠብሳሉ ይህንን ካደረጉ በኋላ እንግዲህ ከጭኗ ከፍተኛ የሆነ ደም የፈሰሰ ሲሆን በተጨማሪም ይህንን ድርጊት በፈጸሙ በነጋታው ደግሞ በተኛችበት ማለት ነው ሁለት አይኗን በርግጫ በመምታት አይኗ አካባቢ እንዲበልዝና ጉዳት እንዲደርስባት ያደርጋሉ ይህንን ካደረጉ በኋላ እንግዲህ ምንም አይነት የጥፋተኝነት ስሜት ሳይሰማቸው የቀን ውሎ ይቀጥላል ነገር ግን ይሄ ድርጊት ከአካባቢው ሰውና እንደዚሁም ከፖሊስ ጆሮ የሚሸሸግ አልሆነምና በፖሊስ ጆሮ ይደርሳል በፖሊስ ጆሮ ከደረሰ በኋላ ወይዘሮ መቤት ዘውዱን ፖሊስ በቁጥጥር ስር በመዋል ጉዳዩን በሰነድና በሰው ማስረጃ በማስደገፍ መመርመር ይጀምራል ከዛም ለደብረ ማርቆስ ከፍተኛ ፍርድ ቤት ያቀርባል ፍርድ ቤትም የቀረበለትን ክስ ሲመረምር ቆይቶ ተከሳሽን ጥፋተኛ በማለት ሌሎችን ያስተምራል እንደዚሁም ያርማል በኋላት በ3 አመት ቀላል እስር እንዲቀጡ ውሳኔ ያሳልፎባቸዋል ሌሎች እንዲማሩ በማለት ይህንን ታሪክ አቀርበናል ቢላዋ የተሰራበት አላማ አለ ከሰው ልጅ ጋር ፈጽሞ የሚገናኝ አይደለም ግን ቢላዋን በማጋል እስከ ጭን ድረስ ደግሞ በጣም ከባድ ነው ነውና ሌሎች ቢማሩበት ብለን አቀረናል ነገር ነው እንጂ ለእንግድ ቅድም ኤርሚያስ እንዲህ ብለው ልኳል ኑሮን አላማረርም ብዬ ነው እንጂ አንጀቴ ለራሱ ቅቤ ከጠጣ ስንት ጊዜ ብሏል አንጀቴ ቅቤ ጠጣት የምትደግፈው ቡድን ባለቀ ሰዓት ጎል ሲያገባልህ ጎጆ ከሰራህ አንጀት ቅቤ ይጠጣል ግን ይርም ያስከፈረሳኝ
ከዚህ በተቃራኒ ነው ኑሮን አላማር ይችላል። አንጀቴ ለራሱ ቅቤ ከተጣ ስንት ጊዜው ነው ብሏል ኤርሚዬ። በእውነት የዚህ የአንጀት ቅቤ መጠጣት ነገር ግን ከልህ ጋር የሚያያዛል። ዩን ያናደደ ልጅ እንዲያደናቅፍ ድፍት ሲል ሰንጀቴ ቅቤ ጠጣ አይነሳው ደስታው ብቻውን ደስታ ቅቤ ያስጠጣም እኮ በጣም ነው ደስ ያለኝ የምትለው ዩን እልህና ቁጭት ይኖርብህ ነገር መሰለኝ። በቃ ይሆነ ድፍት ሲል ለምን አናደዶሻላ እልህ አስይዞሻል እልህ አለው ይሆን ቁጭት አለው እንዳልከው በውድድርም ከሆነ ወይ ተወራርደሃል? አዎ ተወራርደሻል። ባለፈው የበላህ ልጅ አሁን ከበላኸው ዋሲዩን ጎረቤቴ በጣም ወሬ ትወዳለች ቤቷ ሌባ ሲገባ ራሱ ቦሪ አስራት ይዟለች ብሏል። በጣም ትክክል። አይ እንትን እያየሁ ነው ብሮ ገንዘብ የለኝም ብለህ አትዘን ምክንያቱም እኔም የለኝም። ከታክሲ ወርዳችሁ ባጃጅ የምትይዙ ሰፈራችሁ ሩቅ እንደሆነ ጥናቶች አመልክቷል። አብዲ ነው ከመናኸሪያ ወይ ምንም ከታክሲ ወርደህ እንደገና የውስጥ መንገድ ነው ባጃጅ ያለ ቦጃ። ነገረኛው ሚስትህን ለማስደሰት በጠዋት ተነስተህ ቁርስ ሰርተህ ስትቀሰቅሳት ሰራተኛዋ እንዳትደክምብህ አስበህላት ነው አይደል ትላለች ያለ ቦጃ። ይህ ደግሞ በጣም ከባድ ነው። በጣም ግሩም ኒቆዲሞስ ሲያቀብጠኝ ለክፌ ኬት ይምጣ እንቅልፌ ብሎን ሲያቀብጠኝ ለክፌ ኬት ይምጣ እንቅልፌ አገላብጠዋለች። ለክፏታል መልስ ሰጥተዋለች። ገብቷል። ባይ ዘ ዌይ ምን መሰለህ እንዲህ አይነት ነገር ይሄ ኦዞን የሚሸነቁረው ሙቀት የሚመጣው ከጭስ ብቻ እኮ አይደለም። ካልጋ ላይ ሙቀቶች የሚተኑትም በጣም አስጊ ነው። አሁን ይሄ ልጅ እንቅልፍ አይተኛ እንደ ተቃጠለ እንዳለ ካርቦን ዳይኦክሳይድ ልቀቱን እንደ ጨመረ ይገላመጣልና ሲያቀብጠኝ ለክፌ ኬት ይምጣ እንቅልፌ ብሏል ግሩም ኒቆዲሞስ። ይሄ በጣም ከባድ ነገር ነው። አገላምጠዋለች። የሙቀት መጠኑ ከፍተኛ እንዲሆን አድርጓል። አብዩ ከሰሎልታ እሱ ምን አለ ኤችቱኦ ምንድን ነው አለው ውሃ። እሱ መልሶ እሺ ኤችቱኦ ሲደመር ኤችቱኦ ሲደመር ኤችቱኦ ሲሆንስ አለው። እኔ እንጃ ጎርፍ መሰለ። ባይዘው ኤችቱ ማለት ኤች ሁለት እኮ ከኤች ስር ነው እግሩ ስር ነው። ምክንያቱም ሁለት ሃይድሮጂንን ነው እና አንድ ሲንግል ኦክሲጅንን ነው የዚህ ውህድ ነው የአንድ ውሃ ጠብታ ሁለት ሃይድሮጂን አተምና አንድ ኦክሲጅን ሲዋሃዱ ነው። እኔ በጣም ደስ ለሚለኝ ነው ኬሚስትሪ ውህደት እኮ ይሄ ከልብ እንሰነባበት። ይህ ሰዓት እየሄደ ነው እንሰነባበት። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።